ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ወደ ኢትዮጵያ ሚዲያ ቤተሰቦቼ ደህና ናችሁ ወይ? እግዚአብሔር ይመስገን። በሳምንታዊው ፕሮግራሜ እንደተለመደው መጥቻለሁ። ዛሬ የማቀርብላችሁ የራሴን ጥናት ስለ ስርዓተ ትምህርት የሰራሁትን ጥናት ክፍል 3 ነው። ከዚህ ቀደም እንደምታስታውሱት በሁለት ክፍሎች የትምህርት ስርዓታችንን ዳራ አስቸጋሪ የሆነው ባክግራውንዱን ጥራትና አግባብነት ወይንም ኳሊቲና ሪሌቫንስ ላይ በተደጋጋሚ የሚነሱ ጥያቄዎችን አስዳስሻችሁ ነበረ በአንድ ክፍል። ከዛ በኋላ ደግሞ ምንድነው ችግሩ የሚለው ነገር ላይ ዋቢ ጥናቶችን ዳሰሳ በማድረግበት ጊዜ የሀገር ውስጥም የውጭ ሀገርም ጥናቶችን ማለት ነው የተረዳሁት ነገር ወደ ዩቶፒያኒዝም እንዴት እንደወሰደኝ፣ ከዛ በኋላ ደግሞ የአንደኛ ደረጃ ተማሪዎች ላይ ፖለቲካል ሶሻላይዜሽን፣ ካልቸራል ሶሻላይዜሽን ወይም ደግሞ ባህልን፣ ማንነትን እንዴት እየተማሩ እንደሚያድጉ መጠናት እንዳለበት ወደዛ እንዴት እንደወሰደኝ ይህን ነገር ገላለጭላችሁ ነበረ። ዛሬ በክፍል 3 የማቀርብላችሁ ደግሞ ልጆቹ ላይ አክቹዋሊ የተሰራውን ጥናት ምን እንደተረዳው ስለ ሀገር ስለ ማንነት እንዴት እየቀረጽናቸው እንዳለ ቢታወቀንም ባይታወቀንም ማለት ነው እንዴት እየቀረጽናቸው እንዳለ የዛሬ 10 ዓመት የተሰራ ጥናት ነው። በዚያን ጊዜ በነበረው ኮንቴክስት በእርግጥ አሁን ምን ያህል ተለይቷል? ጥቂት ለውጦች አሉ። በመሰረታዊ ሁኔታችን ግን ያው ተመሳሳይ ህዝቦች ስለሆን ብዙ ለውጥ አለ ብዬ አላስብም። ግን የዛሬ 10 ዓመት የተሰራ ጥናት መሆኑን ከግምት ይዘን ያንን ነው የማቀርብላችሁ። እስከ መጨረሻው ድረስ አብራችሁ ይንቆዩ። ጥናቱ ከ3ኛ እስከ 8ኛ ክፍል ያሉ ታዳጊ ህፃናት ስለ ሀገራቸው ያላቸውን አስተሳሰብ ለማጥናት ታስቦ የተሰራ ነው። እድሜያቸው ከ8 እስከ 14 ዓመት ይደርሳል። ቁጥራቸው 12 ነው። ኳሊቲቲቭ ሪሰርች በሚባለው መንገድ ስለሄድኩኝ በጥልቀት ከእያንዳንዱ ልጅ መረጃ ስለሚሰበሰብ ከዚያ በላይ ብዙ ተሳታፊዎችን ማካተት አይመከርም። ይህንን በሙያ ውስጥ ያላችሁ ታውቃላችሁ። ልጆቹ ከግልም ከመንግስት ትምህርት ቤትም የተውጣጡ ናቸው እና በቃለ ምልልሱ ወቅት እንግዲህ አንድ ልጅ ዛሬ ኢንተርቪው ካረኩ ነገን አርፍና ከነገ ወዲያ ሌላ ልጅ ወይም ደግሞ አንዳንድ ጊዜም በመደዳውን ከአንድ ልጅ በላይ ግን በአንድ ቀን ኢንተርቪው አላደረግም። ምክንያቱም ከ45 ደቂቃ እስከ 1 ሰዓት ተኩል ማንኛውም ያህል ጊዜ ሊወስድ ይችላል። አክቲቪቲዎች አሉት፣ በውስጡ ጥያቄዎች አሉት፣ ጨዋታዎች አሉት፣ ረፍት አለው። በዚያ መልክ ስለነበረ ቃለ ምልልስ ማደርግላቸው እኔም እንዳይደክመኝ ልጆቹንም እንዳላሰለቻቸው እያስጠበቅኩ በሚል ከአንድ ልጅ በላይ ኢንተርቪው አላደረግም ነበር እና መደዳውንም የተሰማቸው ዛሬ ነገም ከነገ ወዲያም ስሰማ የተለያዩ ልጆችን አንድ አይነት ነገር የሚናገሩ ነው የሚመስሉት። ከላይ ከላይ ብዙ ተመሳሳይ ቃላትን ይሰነዝራሉ። ለምሳሌ ሁሉም ኢትዮጵያዊ በመሆን ይኮራለው የሚል አይነት ነገር ሊጠቅሱላቸው ይችላሉ በአንድም በሌላ መልክ። ወይም ደግሞ ስለ ሀገሬ ብዙ ማወቅ እፈልጋለው፣ ብዙ የሚጎበኙ ቦታዎች አሉ መጎብኘት እፈልጋለው፣ ብዙ ብሔር ብሔረሰብ እንዳለ፣ ብዙ ማራኪ ነገሮች እንዳሉ አውቃለው፣ ሰምቻለው፣ ወዘተ ሊሉ ይችላሉ። አሊያም ደግሞ አገራችን ደሃ ናት፣ ከድህነቷ እንድትወጣ እፈልጋለው የሚል ሀሳብ በአንድም በሌላ መልክ ሊገልጹላቸው ይችላሉ እና አንድ አይነት ነው የሚመስሉት። በኋላ ነው እንግዲህ ዳታውን ሰብስቤ ወደ አሜሪካ የራሴ ትምህርት ተቋም ከተመለስኩ በኋላ ዳታ አናሊሲስ የሚባል ሂደት አለ። ያ ማለት በጥልቀት የዛ ልጅ ምን ልበላችሁ ነፍሱ ውስጥ እንደ መግባት ነው። አይምሮ ውስጥ በደንብ ገብቶ ምን እያለ ነው ይሄ ልጅ? ምን እያለች ነው እቺ ልጅ? እንደውም ለዚህ ተብሎ አንዳንድ መጽሐፍትም አንብቤ ያለውኝ አንድ መጽሐፍ አለ ማስታወሰው ኢንተሪንግ ዘ ቻይልድስ ማይንድ የሚል የልጁ አይምሮ ውስጥ ወይም የልጅቷ አይምሮ ውስጥ መግባት እንደማለት ነው። እና አይምሯቸው ውስጥ ገብቶ እንዴት ነው ግን ዓለምን እያዩ ያለው? በእነሱ ቦታ ሆኖ ሀገርን ማየት ምን ይመስላል? ምን እየሰሙ ነው እያደጉ ያለው? ምን ነው የተቀረጸው አይምሯቸው ውስጥ የሚለውን እና ባለፈው እንዳልኳችሁ ሁልጊዜ ኮንሰርን የሚያደርገኝ አንድ ነገር አለ። የፕሮፓጋንዳ ዓላማ ትልልቅ ሰዎች ላይ አይደለም፣ ቀጣዩ ትውልድ ላይ ነው፣ ህፃናትና ታዳጊዎች ላይ ነው የሚል ነገር አለ እና እነሱ አይምሮ ውስጥ ነው የሚፈለገውን ነገር የሚቀርጸው። ትልልቁ ሰውማ ውሸት ነው ብሎ ሚዲያ ላይ የሚሰማውንም ጋዜጣ ላይ የሚያነበውንም በራሱ አመለካከት ገምግሞ ሊጥለው ይችላል። ህፃናት ግን የዛን ነገር ገና ስላላዳበሩ ወይም ታዳጊዎች በአስራዎች እድሜ ያሉም ሊሆኑ ይችላሉ ቀጥታ የፕሮፓጋንዳ ታርጌት ነው የሚሆኑት። እናም በዚህ መልክ እንግዲህ የልጆቹን እይታ ለማየት ስሞክር በጣም ጥልቅ የሆነ ልዩነት ያለው ሁለት አይነት አመለካከት አየሁ ማለት ነው። በሁለት ከፈልኳቸው ልጆቹን። እንግዲህ በእኔ ጥናት ዩቶፒያዊነትና ጸረ ዩቶፒያዊነት ብዬ ነው የወሰድኩት። የዚህ ደግሞ ኢኩቫለንቶቹ ዩቶፒያኒዝም ከተዋህዶ ጋር ይገናኛል።
ከሃይማኖቱ ጋር ብቻ ማለት እንዳይመስላችሁ እዚህ ጋር ምክንያቱም ሁለቱ ቡድኖች ውስጥ የተለያየ እምነት ነው የምታገኙት ማለትም ለምሳሌ ኦርቶዶክስ ተዋህዶ እምነት ተከታይ ሆኖ ጸረ ኢትዮጵያዊነት አመለካከትን እስከ ጽንፍ ድረስ ይሉ ሊያራምድ ይችላል ወይንም ሊኖረው ይችላል ወይም ደግሞ የሌላ እምነት ተከታይ ሆኖ እስልምና ካቶሊክ ፕሮቴስታንት ወይም ሌላም ሆኖ የኢትዮጵያዊነት ሙስሊም ታገኙ ትችላላችሁ እዚህኛ ሙስሊም ታገኙ ትችላላችሁ ስለዚህ ይሄ ከላይ ያለው ኖሚናል ሪሊጂየስ አፊሊየሽን አይደለም እሱን አይደለም ያወራ ያለውት ማለት ነው የዚህ እምነት አባል ነኝ የዚህ ቤተ እምነት አባል ነኝ ከሚለውም ጠለቅ ያለ ነው ግን ተጋላጭነቱ አንዱ ላይ ይበዛል አንዱ ላይ አይበዛም የሚለውን ምናልባት ብዙ ተሳታፊዎች ብዙ ጻናት ላይ ጥናት ቢደረግ ሊታወቅ ይችላል ይሆናል እኔ ባየሁት ግን የተለያየ አይነት እምነት ቢሆኑም ግን ኢትዮጵያ የሚለው የተዋህዶ ማንነት ውስጣዊ ማንነታቸው ከዚህ ከዱዋሊዝም ወጥ የጸዳ ነው ማለት ይቻላል ሙሉ ለሙሉም ባይሆን በአብዛኛው ምን ማለት ነው ለምሳሌ ይሄ ግብዝነት ድብቅነት ወይም ደግሞ ማስመሰል በቃላት መቀለጣጠፍ የሆነ ኢምፕሬሽን በሰሚያቸው ላይ ለመፍጠር መሞከር አለያ ደግሞ ደብል ስታንዳርድ መጠቀም ደብል ስታንዳርድ ማለት አንድ ፕሪንሲፕል ለራሳቸው የዛን ተቃራኒ ፕሪንሲፕል ለሌላው ሰው መጠቀም እንዲህ አይነት የተደባበቀ የተሸፋፈነ ነገር በዚህ በዩቶፒያኒዝም አመለካከት ውስጥ ያሉት ልጆች ውስጥ አታገኙት እንግዲህ ስድስት ልጆች ናቸው እዛ ውስጥ ሆነው ያገኘዋቸው ከኔ ጥናት እነዚያኛዎቹ ስድስቱ ልጆች ላይ ግን ይሄን ነገር ታገኛላችሁ እንደዚህ የሚመስሉ ነገሮች አሉና ዛሬ እንግዲህ የሁለቱን አስተሳሰብ ዘርዘር አድርጌ ነው ማሳያችሁ ቀጣይ ሳምንት ላይ ታዲያ ምን ይሻላል የሚለውን እናወራለን ማለት ነው ሁለቱ ልጆች ወይንም ቡድኖች ቀደም እንዳልኳችሁ ተዋህዶና ምንታዊነት ከሚለው ጋር በተያያዘ ከተለያየ ቤተ እምነት ሊሆኑ ይችላሉ ብያችኋለሁ የትኛውን ግሩፕ ውስጥ ልታገኛቸው ትችላላችሁ ከዚያ ውጪ ደግሞ በጾታ ሴቶችንም ወንዶችንም ማለት ልጃገረዶችንም ታዳጊ ወንዶችንም የትኛውን ቡድን ውስጥ ልታገኛቸው ትችላላችሁ በሀብት መጠን ወይም ሶሲዮ ኢኮኖሚክ ስታተስ የሚባለው በቤተሰቦቻቸው የሀብት መጠን ካያችሁት ድሆች ልጆችንም የሀብታም ልጆችንም መካከለኞችንም ሁለቱም ቡድኖች ውስጥ ልታገኛቸው ትችላላችሁ በብሔርም ሁለቱንም አይነት ሰዎች ሁለቱም ቦታ ላይ ልታገኛቸው ትችላላችሁ ከዚያ ውጪ ደግሞ እንግዲህ በከተማ ወይም ገጠር በመኖር በሚለውም እንደዛው ሁለቱንም አይነት ልጆች ሁለቱም ቦታ ላይ ልታገኙ ትችላላችሁ የሚለያዩት በአንድ ነገር ነው በትምህርት ደረጃቸው እንግዲህ እኔ ከ12 ልጆች ካየሁት ጸረ ዩቶፒያዊ አመለካከት ላይ ያሉት ልጆች በብዛት የደረጃ ተማሪዎች ናቸው ያሳዝናል አይደል ከስድስቱ ልጆች አራቱ ቶፕ ተማሪዎች ናቸው ሁለቱ ደግሞ እንደው ከአንድ እስከ 3 እንኳን ባይወጡ አራተኛ አምስተኛ የሚወጡ ልጆች ናቸው አፐር አቨሬጅ ስቱደንት ምንላቸው ማለት ነው ስለዚህ ትምህርታቸው ላይ በጣም ጎበዝ የሆኑ ልጆች ወደ ጸረ ዩቶፒያው አመለካከት ቦታ ላይ ታገኛቸዋላችሁ ቢያንስ በኔ ጥናት ውስጥ ወደ ዩቶፒያዊው አመለካከት ደግሞ ያሉትን ስታዩ ደከም ያሉ ተማሪዎች ናቸው ከስድስቱ ውስጥ ሁለቱ ብቻ ናቸው የደረጃ ተማሪዎች አራቱ ዝቅተኛ ውጤት ያላቸው ናቸው 30ኛም 40ኛም 60ኛም የሚወጡ ናቸው እና ግን ዩቶፒያን ቲንኪንግ ያላቸው እነሱ ናቸው እንዴት ሊሆን ቻለ ምንድነው ትምርቱ ውስጥ ያለው ነገር ትምርቱ ነው ይሄን ነገር ያመጣው ወይስ ልጆቹ ከትምርቱ ጋር ያላቸው ኢንተራክሽን በሆነ አመለካከት ተቀርጾ ምን ሆኖ ነው ለሚለው እንግዲህ ዝርዝሩን ታገኛላችሁ በቅድሚያ ዩቶፒያዊ አመለካከትና ጸረ ዩቶፒያዊ አመለካከት በኔ ጥናት ውስጥ እንዴት ባጭሩ ዲፋይን እንደተደረገ ላሳያችሁ ስክሪኑ ላይ እንደምታዩት ይሄ እንግዲህ የኔ ዴፊኒሽን ነው ከተለያዩ ንባቦች ያገኘሁትን ባጭሩ ሳስቀምጠው ማለት ነው ዩቶፒያዊ አመለካከት ያለው ማንኛውም ሰው ትልቅም ሰው ይሁን ህፃንም ይሁን ታዳጊም ይሁን ፍትሃዊ ደስተኛና የበለጸገ ማህበረሰብን ማምጣት እንደሚቻል ያምናል ሁሉም ሰው ይህን አይነት መልካም አኗኗር እንደሚፈልግ ያስባል ወይም ይገምታል የሰው ልጅ በተፈጥሮ መልካም ነው ወደሚለው አይነት አመለካከት ያደላል ማለት ነው መልካም ነገሮችን ይፈልጋል ብሎ ያስባል እንዲሁም ማህበራዊ ቀውሶችን ሁሉም ተባብሮ ሊፈታቸው እንደሚገባ የሁሉም ሰው የጋራ ተግዳሮቶች እንደሆነ ያስባል አንድ መልካም ነገር አንድ ቦታ ቢኖር ሁሉም ሰው ደስ ይለዋል ተብሎ ነው የሚታሰበው በእነዚህ ሰዎች አይምሮ ውስጥ ማለት ነው ዩቶፒያን ቲንኪንግ ማለት ባጭሩ በዚህ መልክ ልንረዳው እንችላለን ጸረ ዩቶፒያዊ አመለካከት ወይንም ምንታዊነት የበዛበት ዱዋሊዝም የበዛበት አመለካከትን የያዘ ሰው ፍትሃዊ ደስተኛና የበለጸገ ማህበረሰብ ምኞት እንጂ እውን ሊሆን እንደማይችል ያስባል ማለትም ሁሉም ደስተኛ የሚሆንበት ስርዓት ሊኖር አይችልም የተወሰነው ሰው ከተመቸውና ደስ ካለው እንግዲህ ሌላው ተራውን መጠበቅ አለበት አይነት አስተሳሰብ ሊኖር ይችላል ማለት ነው
ሌላው ሰዎች ኡነት እንደ አይነት መልካም አኗኗር ይፈልጋሉ ብሎ የሚያስባል ማለት ሁሉም ደስተኛ የሚሆንበት አኗኗር ኡነት እንፈልጋለን። ምንድነው የህይወት ጣዕሟ ታዲያ ካልተበላለጥን ካልተበላላን ካልተፎካከርን? ይደብራቸዋልና ወይም ይደብራቸዋል ሰዎች ብለው ያስባሉና ይሄ ነው የህይወት ጣዕሙ ብለው የማሰብ ነገር አላቸው። አንድ ዝም ብሎ ሜታፎሪካል ዲስክሪፕሽን ጣለል አድርግላችሁና ለምሳሌ ዝናብ እርግጥ እያደረገው ነው፣ እኔ በመኪና እየሄድኩኝ ነው፣ ሌሎች ደግሞ ውጪ እየዘነበባቸው ነው እና በቃ ያለው ማማሩ ነው እንግዲህ እና እንደዛ አይነት ነገር። ይሄን አይፈልግም ወይ ሰው ድል ማድረግን በሌላው ላይ አይፈልግም ወይ? እውነት እኮ ነው፣ ሁላችንም አንድ አይነት ሰዎች ሆነን መኪና ቢኖረን ሁሉም ሰው ደስ ቢለው ደስ ይለዋል ግን ሰው ብለው ይጠራጠራሉ ማለት ነው። ስለዚህ ሰዎች በተፈጥሯቸው ክፋት አላቸው፣ ሂውማን ቢንግስ አር ኢንሄረንትሊ ኢቪል ወደሚለው አመለካከት ያደላሉ። የዩቶፒያው አመለካከት ደግሞ ሂውማን ቢንግስ አር ኢንሄረንትሊ ጉድ በተፈጥሯቸው መልካም ናቸው ወደሚለው ዝንባሌ ይሄዳሉ ማለት ነው። ሌላው ሶስተኛው የጸረ ኢትዮጵያ አመለካከት ገጽታ ማህበራዊ ቀውሶች አሸናፊውና ተሸናፊውን የምንለይበት ነው። በቃ ዊነርስ ኤንድ ሉዘርስ የምንለይበት አንድ የህይወት ሀቅ ነው። It's just a fact of life ብለው ነው የሚያስቡት። ስለዚህ አሁን እንግዲህ እነዚህ ሰዎች በአንድ ጉዳይ ላይ ብታመጧቸው የችግር አፈታታቸው ራሱ እጅግ በጣም ይለያያል። ለምሳሌ እንበልና የሆነ ቦታ ላይ አንድ የሚያዳልጥ ደረጃ አለ እንበል። ደረጃው ያዳልጣል፣ የተወሰነ ፓርቱ ፈራርሷል። ስለዚህ ጠንቃቃ ሰዎች፣ ቀልጠፍ ያሉ ሰዎች፣ ሰውነታቸው የማይከብዳቸው እግራቸው ጠንካራ የሆነ ምናምን ያለ ችግር ይወጡታል። ሌሎች ግን ወይ ከበድ ያሉ ሰዎች ወይ ደከም ያሉ ሰዎች ምናምን ይንሸራተታሉ፣ አይመችም። ዩቶፒያን ቲንከሩ ምን ብሎ ያስባል ማለት ትችላላችሁ መሰላችሁ? ይሄ ደረጃ ሰው እንዳይጥል አስተካክለን እንስራው ለሁሉም እንዲመች አድርገን ብሎ ሊያስብ ይችላል። ጸረ ዩቶፒያ አመለካከት ላይ ያለው ደግሞ ነው የቻለ ይወጣው ብሎ ያስባል። አለዚያማ ያለ ልክ ለሚበላውም፣ ለሰካራሙም፣ ለኩታራውም፣ ለምኑም ለምኑም መንገድ ከፈትን ማለት ነው እና የቻለ ብቻ ይወጣው የሚል አይነት አመለካከት ወደ ጸረ ዩቶፒያው አመለካከት ይሄዳል ማለት ነው እና ይሄ ጸረ ዩቶፒያዊው ያልኳችሁ አሁን የጠቀስኩላችሁ ተገቢ የሚሆንበት ቦታ አለው። በእኔ አመለካከት ግን በብዙ ችግሮች የተጨነቀ ማህበረሰብ ውስጥ ጸረ ዩቶፒያን ቲንኪንግ የሚባለው ነገር ይሰራል ብዬ አላስብም። አያስፈልግም። ሁሉም ሰው ወደ ዩቶፒያን ቲንኪንግ ነው መምጣት ያለበት። ከዛ የዛኛውን አይነት ሂውማን ቢንግስ ኢቪል ናቸው ማለት ነው ወደሚለው የምንሄደው የሆነ መሰረታዊ ነገሮቻችን ከተፈቱ በኋላ ነው መሆን ያለበት። ይሄ እንግዲህ እኔ አመለካከት ነው፣ ልትስማሙም ላትስማሙም ትችላላችሁ። ብዙ ችግር ውስጥ ላለ ማህበረሰብ ግን በጣም የሚበጀው እንደ ሶሻል ሳይንስ ስታዩት ዩቶፒያን ቲንኪንግ ነው። እንደ እምነት ደግሞ ስታዩት ከዩቶፒያን ቲንኪንግ ውጭ የተፈቀደ ነገርም የለም። ማለት የፍቅር ህግ ላይ ነው ያለ ነው። ክርስትና ወንጌል ካለን ፍቅርና አገልግሎት ነው። በቃ ሌላ ምን አለ? እንደውም የዚህም ቻነሌ መሪ ቃል ራሱ ለበጎ ምግባር ለሚፎካከር አዲስ ህዝብ ነው የሚለው። ይህንን የወሰድኩት ከቲቶ ምዕራፍ 2 ቁጥር 14 ላይ ነው። ቅዱስ ጳውሎስ ለቲቶ በጻፈለት መልእክት ሙሉን ላንብብላችሁ። የሚያድነው የእግዚአብሔር ጸጋ በሰው ሁሉ ዘንድ ታውቋልና እርሷም ከኃጢአት ከዓለም ፍትወት እንለይ ዘንድ በዚህ ዓለም በጽድቅ በንጽህናና በፍቅር እንኖር ዘንድ ታስተምረናለች። የተመሰገነውን ተስፋ የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ከኃጢአት ይቤዠን ዘንድ በበጎ ምግባር የሚፎካከር አዲስ ህዝብንም ለእርሱ ይመርጥ ዘንድ ስለኛ ራሱን አሳልፎ የሰጠ ይላል። ክርስቶስን ሲገልጠው ነው እንግዲህ። በበጎ ምግባር የሚፎካከር ማለት በቃ አንዱ ለአንዱ መልካም ማድረግ ማለት ነው። በለጥኩ፣ አሸነፍኩ፣ ቀድሜ የተገኘው ጥዬ አለፍኩ ሳይሆን በእኔ ሙያ በእኔ ጸጋ እንዴት አድርጌ ችግርህን ላቃልልህ የሚባባል ማህበረሰብ መመስረት ማለት ነው። እና ለዚህ ነው በቃ መልፋት ያለበት፣ ለዚህ ነው መልፋት ያለብን፣ ስርዓተ ትምህርቱ ለዚህ ነው መልፋት ያለበት እንጂ ሌላ ምንም አላማ ሊኖረው አይገባም ነበረ ማለት ነው። ራሱ ዩቶፒያኒዝም ነው ኢየሱስ ክርስቶስ ማለት እንችላለን። የዩቶፒያኒዝም በቃ ሰው ሆኖ መጣ ዩቶፒያ የሚባል ነገር ቢባል ራሱ ኢየሱስ ክርስቶስ ነው። እና እሱ ምን ብሎናል? አህዛብን አለቆቻቸው እንዲፈርዱባቸው ታላላቆቻቸውም እንዲሰለጥኑባቸው አታውቁምን? ለእናንተስ እንዲህ አይደለም። ነገር ግን ከእናንተ አለቃ ሊሆን የሚወድ አገልጋይ ይሆናችሁ፣ ከእናንተም ታላቅ ሊሆን የሚወድ የሁሉ ታዛዥ ይሁን። የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣምና ብሎ በማርቆስ ወንጌል ምዕራፍ 10 ከቁጥር 42 እስከ 44 ላይ ገልጿልና ምንድነው እንግዲህ የአህዛብ ስልጣኔ መገለጫ ነው ጸረ ዩቶፒያዊነት ማለት። በየትም በየትም በነፍጥም በገንዘብ ኃይልም በጦርነትም አሸንፌህ የበላይ ሆኛለሁ ተገዛልኝ
ይሄ ጸረ ኢትዮጵያዊነት አመለካከት ነው። የአህዛብ ስልጣኔዎች የነ ግሪኮ ሮማን የነ ባቢሎን አመለካከት ነው ይሄ፣ ወይም የፈርዖኖች አመለካከት ነው። ስለዚህ በዛ አይነት አስተሳሰብ ውስጥ ያለ መንግስት ለምሳሌ ምንድነው የሚያደርገው? በስሩ ያለው ህዝብ እንደው ለነፍሱና ለስጋው ደህንነት ይሄን ያህል አይጨነቅም። ለስጋው ደህንነት በተወሰነ መልኩ ይጨነቃል። ለምን? ሰርተው መገበር አለባቸው። እነሱ ላይ ነው የሚሰለጥነው። ስለዚህ ይቆጣጣራል፣ ስርዓት ያስይዛል። ነገር ግን እውነት ብርሃናዊ ህይወት እየኖሩ ነው ወይ? እውነት ነፍሳቸው ረክታለች ወይ ምናምን የሚለው ነገር ውስጥ አይገባም። በክርስትናው ውስጥ ያለው ነው ሙሉ ለሙሉ ኢትዮጵያዊ መሆን የሚችለው። ያ ደግሞ ኢትዮጵያ ላይ ታይቷል። ፕሬስተርስ ጃንስ ላንድ እያልኩኝ ብዙ ጊዜ በቪዲዮዎች የምጠቃቅስላችሁ ከብዙ ነገር ጋር የሚያያዝ የአስተሳሰብ ለውጥ ፓራዳይም ሺፍትም በሉት ሬኔሳንስም በሉት ንስሐም በሉት ተሐድሶም በሉት በትክክለኛው መንገድ የሚያመጣን ይሄ ዩቶፒያን ቲንኪንግ ስለሆነ ነው ማለት ነው። እሺ፣ ወደ ሁለቱ ልጆች ልዩነት ልግባ። በዚህ መሰረት እንግዲህ እኔ ከጸረ ኢትዮጵያው ቡድን ነው የምጀምርላችሁ። እንደ ኮንቲኒየም አድርጋችሁ ተረዱት። መጀመሪያ ኮንቲኒየም ማለት በአንድ ጽንፍ ጸረ ኢትዮጵያዊነት አለ፣ በአንድ ጽንፍ ኢትዮጵያዊነት አለ። ስድስት ስድስት ልጆች ናቸው ብያቸዋለሁ በሁለቱ ወገን። ከነዚህ ከስድስት ልጆች የተወሰኑት ወደ ጽንፉ ያደላሉ። በኢትዮጵያን ቲንኪንግም በጣም ስትሮንግ ኢትዮጵያን ቲንኪንግ የሚያሳዩ አንድ ሁለት ልጆች አሉ። በተለይ ደግሞ የአንዱ የተለየ ነው፣ ደስ ይላል በጣም። ከጸረ ኢትዮጵያን ቲንኪንግ ውስጥ ደግሞ እንደዛው አንዲት ልጅ አለች፣ በጣም ክርር ያለ የጸረ ኢትዮጵያዊነት አመለካከትን የምታንጸባርቅ ማለት ነው። እና እንደውም እኔ የእሷን ትራንስክሪፕት ወይም ኢንተርቪው ያደረግኳትን በጽሁፍ ጽፌው አናላይዝ እያደረግኩት እያለው ሃይፐር ነበር የሆንኩት። ሃይፐር ማለት ውስጡ ያልተረጋጋ ሰው። ምክንያቱም የእሷን ፐርሰናሊቲ በተወሰነ መልክ ፊል አደረግኩት እና አይ ዋዝንት ሃፒ። የእሷን ኢንተርቪው እያነበኩ የነበርኩባቸው ቀናት አይ ዋዝንት ሄልዚ እና ምን ልበላችሁ የኖስቲክ ዓለም ውስጥ ነው የነበርኩት። ኖስቲሲዝም ዓለም ውስጥ ማለት ብዙ ቃላት፣ ብዙ ወሬ፣ ብዙ ሀሳብ ግን ስጋ የሌለው እንደዛ አይነት ነገር ውስጥ መዋኘትና መቀዣበር ማለት ነው። ይሄ የዩቶፒያው ቲንኪንግን ደግሞ በጣም ስትሮንግሊ የሚያሳየው ልጅ የእሱን ደግሞ ኢንተርቪው እየሰማው ትራንስክራይብ እያደረግኩ እየጻፍኩ አናላይዝ እያደረግኩ የራሴን ኮሜንቶች እየጻፍኩኝ በቆየውባቸው ቀናት በጣም ደስተኛ ነበርኩ። ክሊር ቲንኪንግ ስቴብል ውስጤ ነበረ እና ልጆቹን ፊል እያረኳቸው ነበረ ማለት ነው። በሌላ በኩል እና ይህንን ሪሰርች ሜተር ሳስተምር እንግዲህ ያው ፒኤችዲ ተማሪዎች እና ማስተርስ ተማሪዎች ታውቁታላችሁ ምን ማለት እንደሆነ። ጸረ ኢትዮጵያዊነት አስተሳሰብ ያላቸው ልጆች ምን አይነት ሀሳብን ያንጸባርቃሉ ካልን እንደ ቡድን ነው የምናያቸው። አንድ በአንድ አናይም። ጠቅለል አድርጌ እንደ ቡድን ሶስቱን አመለካከቶች ቅድም ያልኳችሁን ያሳያሉ። ቀጥታ በመናገር ግን አይደለም፣ ያንን ፈልፍሎ ከንግግሮቻቸው ውስጥ ማውጣት የእኔ ኃላፊነት ነው። ማለትም መልካም ደስተኛ አኗኗር ለሁሉም የሚመች አኗኗር ምናምን የሚለውን መቻሉን ይጠራጠራሉ። ሰዎች ያን መፈለጋቸውን ይጠራጠራሉ። በልጦ መሄድ ማሸነፍ የሚለው ነገር ላይ ብቻ ነው የሚያተኩሩት። እና ብዙውን ጊዜ አሁን እዚህ ጋር በደንብ ትልቁን ችግር የፈጠረው ይሄ ነው ብዬ አስባለሁ። በእኔ በኩል ትምህርት ቤትን በተመለከተ ብዙውን ጊዜ በሚዲያ የሚነገሩ ነገሮችን በተለይ በተለይ የመንግስት ሚዲያዎችን እስከ ልባቸው ድረስ አጥልቀው ይሰማሉ። የትምህርት ቤት መጽሐፍት ላይ የተጻፉትንና በተለያየ መልክ መምህሮቻቸው የሚነግሯቸውንም ፕሮፓጋንዳ ምንም ሳያላምጡ ዝም ብለው ይውጡታል እና ዋና አመለካከታቸውን የሚቀርጽ አድርገው ይወስዱታል። እዚህ ጋር ቤተሰብ ምንድን ነው የሚሰራው የሚለውን ስታዩ ወይ ራሳቸው የመንግስት አመለካከት አራማጅ ናቸው፣ ወይ ደግሞ ከአቅም ማነስ የተነሳ ዝም ብለው አሳልፈው ሰጥተዋል ልጆቻቸውን። እና ያ ነው ትልቁ ችግራቸው። ፖለቲካዊ ወሬ ያበዛሉ፣ ካድሬ ይመስላሉ ልጆቹ ሲያወሩ። ወታደራዊ ስርዓት ውስጥ የሚኖሩ ነው የሚመስሉት፣ ሰላማዊ ሲቪል ማህበረሰብ ውስጥ የሚኖሩ አይመስሉም። አንዳንዶቹ አወራራቸው እንደ መንግስት ባለስልጣን ነው፣ በቃ ኮፒ የመንግስት ባለስልጣናትን ማለት ነው። የዛሬ 10 ዓመት ነው እንግዲህ በጣም ብዙ ያልገባቸውንና የማያገባቸውን ነገር እንደገባቸው አድርገው ያወራሉ። ለምሳሌ ሽብርተኝነት፣ የህግ የበላይነት፣ ቱሪዝምና ኢንቨስትመንት። ሶስተኛ ክፍልና አራተኛ ክፍል ነው እንግዲህ ያስቡት። የአስመራው መንግስትና የኢትዮጵያ መንግስት ፍጥጫ፣ ሙስና፣ ግብርና፣ ማዳበሪያ፣ ምርጥ ዘር፣ ታላቁ የህዳሴ ግድብና የጠቅላይ ሚኒስትራችን ራዕይ የመሳሰሉት ነገሮችን በጣም ሲያወሩ ትሰሟቸዋላችሁ። ጸረ ሙስና፣ ጸረ ኩረጃ ወዘተ ነገሮችን ያወራሉ። የተወሰኑት ደግሞ በጣም ክለቦች ላይ ተሳታፊ ናቸው፣
ማለትም የተማሪ ፖሊስ እንግዲህ አደረጃጀት አሁንም ኤሌመንተሪ ላይ ያለው ወይ እርግጠኛ አይደለሁም ወይ ተወሰነ ቦታ ይኖራል ወይ አንዳንድ ቦታ አይኖርም የተማሪ ፖሊስ የተማሪ ፓርላማ የብሔር ብሔረሰብ ቀን አደራጅ ምናምን ባሉ ነገሮች አሉ የክፍል አለቃም ጭምር አለ እሱ ድሮም አለ እዚህ ላይ በሙሉ ይሳተፉና አለቃ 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 መሆን ይወዳሉ ለምን መሰላችሁ መንግስትን ኮፒ የሚያደርጉትና እነሱም የሆነ የበላይ ለመሆን ካሁኑ ይሄ ነገር ያለማምደናል ብለው ያስባሉ ሁልጊዜ በዚህ አስተሳሰብ ነው ልጆች እዚህ አይነት ነገር ውስጥ የሚሳተፉት ማለት አይደለም ኤክስትራ ካሪኩላር አክቲቪቲ የራሱ የሆነ ጥቅም አለው በከበባት መሳተፍ የሚታሰሩት ነገሮች ግን እነዚህ ልጆች አሁን የስነ ጽሁፍ ዝንባሌ ድራማ ዝንባሌ ስፖርት ዝንባሌ ምናምን የሚለው ሳይሆን ውስጣቸው የሚፈልገው እንዳልኳችሁ how to control others መለማመድ መፈለግ ምናምን ይሄንን ነገር ገና በቀበልጅነት ይዘው ወደ ላይ ይወጡ ያሉ ልጆች ናቸውና መንግስትን እንዴት መሰላችሁ የሚያዩት ልክ ካልቲሽ የሆነ አመለካከት አላቸው አይገርምም ግን በጣም የተለያዩ ልጆች ናቸው በጣም በሀብትም ይለያያሉ አንዳንዶቹ ሀብታም ልጆች ናቸው አንዳንዶቹ የደሃ ልጆች ናቸው አንዳንዶቹ የግል ትምህርት ቤት ተማሪዎች ናቸው አንዳንዶቹ የመንግስት ትምህርት ቤት ተማሪዎች ናቸው አንዳንዶቹ ሴቶች ናቸው አንዳንዶቹ ወንዶች ናቸው እንዳልኳችሁ ግን ሁሉም የደረጃ ተማሪ ናቸው ወይም ወደዛ ቀረብ ያሉ ናቸውና መንግስትን እንደ አምልኮ አይነት አርገው ነው የሚወስዱት የመንግስት ቃል በቃ ይሁን እግዚአብሔር ቃል አድርገው ነው የሚወስዱት ግን ውስጣቸው ደግሞ ከዛ የሚቃረኑ አንዳንድ ሐሳቦች ሲመጡ ሪፕረስ ያረጋቸዋል እንዳልሰሙ ይሆናሉ ያን ነገር የሚጋጭባቸው ነገር ሲኖር ማለት ነው ዲናያል ውስጥ ይገባሉ ከዛ ውጪ ደግሞ መንግስት ባለ ስልጣናት ማለት ለነሱ የሚኮረጁ ሰዎች ናቸው ስኬታማ ግለሰቦች ናቸው ሌላውን የሚመክሩ ናቸው አሸንፈው የበላይ የሆኑ ናቸው የተሳካላቸው ሰዎች ናቸው ስለዚህ እኛም እንደነሱ ለመሆን ነገ ከነጎዲያ እነሱን መምሰል ያለብን እንጂ ይሄ ፐብሊክ ሰርቫንት ወይንም የህዝብ አገልጋይ የሚለውን ፓርት አያዩትም ብዙም ሊያወሩት ይችላሉ ግን በብዙ አስተሳሰባቸው ውስጥ ያ ፓርት አልገባቸውም አይታያቸውም እንደውም እኔ እንደነ የሚመስሉኝ አንድ አይኑን የጨፈነል ከኢሉሚናቲ አንድ አይኑን የሚጨፍኑት አለ አይደል እንደዛ ነው የሚመስሉት ሰርቪስ ወይንም ሰርቫንት ሊደር የሚባለው ነገር ይሄ የህዝብ አገልጋይ የሚለው ነገር ነፍሳቸው ውስጥ የለም ያለው አሸናፊ መካሪ የሚደነቅ በልጦ ወደ ላይ ይወጣ ከዛ እንደኔ መሆን ከፈለጋችሁ ይያለ የሚመክር አለም ደግሞ ሌላውን ለማሰልጠን እየታገለ ያለ ይሄ በቃ አልሰለጥን ያለን ህዝብ ለማሰልጠን በጣም እየተቸገረልን ያለ ፌቨር እየሰራልን ያለ እንደዛ አድርገው ነው የመንግስት ባለ ስልጣናትን የሚያዩትና this is deeply sick በነገራችን ላይ በጣም የታመመ አመለካከት ነው ሌላው እነዚህ ልጆች የራሳቸው ሐሳብ ብዙ ጊዜ የላቸውም ግን እንዳልኳችሁ በጣም ሊናገሩ ይችላሉ ሊያወሩ ይችላሉ በሆነ መልክ ከመንግስት አካል ወይንም የመንግስት አካል ነው ብለው ከሚያስቡት መምህር ወይንም ሚዲያ ወይንም መጽሐፍ መማሪያ መጽሐፍ አለያም የሆነ ክበብ በሆነ መልክ ካልሰሙት በስተቀር አፕሩቭድ የሆነ ውቀት አይመስላቸውም የራሳቸው ሐሳብ የቤተሰባቸው ሐሳብ የማህበረሰባቸው ሐሳብ ሪፕረስ ያረጉታል አይፈልጉትም ከግስጋሴያቸው ወደ ላይ ከመሄድ ያሰናከላቸው ነው የሚመስላቸው ገጽታ ግንባታ የንግግር ክህሎትና መስሎ መታየት ላይ ያተኩራሉ saying and appearing ደስተኛ መስሎ መታየት ኃይለኛ መስሎ መታየት ችሎታ ያለው መስሎ መታየት የገባው መስሎ መታየት በቃ መስሎ መታየት የሚለው ነገር ብቻ አስምሩበት impression creation የሚባለው የገጽታ ግንባታ የሚለው ነገር ላይ በጣም ያተኩራሉ ስለዚህ ለነሱ ኢትዮጵያዊነት ማለት የሚባሉ ነገሮችንና የማይባሉ ነገሮችን አጥንቶ ከወዲሁ እንዴት ዲፕሎማቲካሊ ብዙ ሰዎችን ኢንፍሉዌንስ ማድረግ እንደሚቻል ሶስተኛና አራተኛ ክፍል እኮ ነው አይገርምም በሌላ በኩል ስለ ድህነት ያላቸው አመለካከት የተዛባ ነው በጣም እንዳልኳቸው የደሃ ልጆችም አሉ ያጣም ልጆችም አሉ በዚህ በጻሪ ኢትዮጵያዊ አመለካከት ውስጥ ለምሳሌ ይሄ እኩልነት ማጣት እንግዲህ ያው እንደምታውቁት በጣም ቅጥ ያጣ የእኩልነት ልዩነት አለ መሰረታዊ ነገር ያልተሟላለት ብዙ ህዝብ አለ ከዛ ውጪ ደግሞ በጣም ቅንጡ የሆነ ህይወትን የሚኖርም አለ ይሄን አሁን ብዙ ህፃናት ውስጥ እንግዲህ ያደጉ ሲመጡ ጥያቄ ይፈጥርባቸዋልና ልጆች ግን ለምን ደሃውኑ ለምን ነው መንገድ ላይ የሚተኙት ለምን ነው እንደዚህ የሚሆኑት ሊሉ ይችላሉ እነዚህ ልጆች ጻረ ኢትዮጵያን ቲንኪንግ ውስጥ ያሉት ልጆች በአንድ በኩል ልክ እንደ ቀደም እንዳልኳችሁ እንግዲህ ሀብትንም ወይንም ሀብታምነትንም ልክ እንደ መንግስት ባለ ስልጣንነት ስኬት ስለሆነ
የሆነ they have done something right ወይም ደግሞ ያደረጉት የተከተሉት ትክክለኛ መስመር አለ ያኛው ደግሞ fail ያደረገበት ወይም የወደቀበት ቦታ አለ ደሃው ማለት ነው ወይ ያልሰራው ስራ አለ ወይ የተሳሳተው ነገር አለ ስለዚህ ያኛው ሰክሲድ አድርጓል ይሄኛው ሰክሲድ አላደረገም ስኬታማ ከሆኑት ሰዎች ተምሮ የነሱን ፈለግ ተከትሎ ራሱን መለወጥ አለበት ከዚህ ያለፈ ብዙም እንትን የላቸውም ስለዚህ ወዴት ይወስዳቸዋል መሰላችሁ ስለ ድህነት ጀጅመንታል አመለካከት ይኖራቸዋል ይገርማቸው ራሳቸው ደሃም ሆነው ድህነትን ወይንም ድሆችን ሲያነሱ ሰርተው ራሳቸው መለወጥ ያቃታቸው ይያሉ እንደ መለበላሽ እንደ ባለስልጣን ወይም ደግሞ እንደ አንድ የፖለቲካኛ ካድሬ አይነት ነገር ሲያወሩት ሰማቸዋላችሁና የራሳቸውና የራሳቸው አያት የራሳቸው አክስት እንደዛ ሆናም ሊሆን ይችላል ግን ጀጅመንታል የሆነ ነገር ወይንም ይሄ በደህነት ላይ የሚፈርድ አመለካከት ውስጣቸው በጣም የገባ ነው ከዚህ ጋር ተያያዘ በደህነት ደግሞ ማጉረምረም አይገባም ብለውም ያስባሉ እንግዲህ ዱዋሊዝሙ እዚህ ጋር ይመጣል ምንም ችግር የለውም ደህና ነኝ በጸጋ አልፈዋለሁ ያው ሃይማኖቶችም ደግሞ አንዳንድ ጊዜ አስተዋጽኦ ያደርጋሉ ልክ ነው እኮ ድህነትን መታገስ በጸጋ በምስጋና ማለፍ በአኮቴት ማለፍ የሚባሉ ነገሮች አሉ እውነት ነው ግን ዱዋሊዝሙንም ፊድ ያደርጋል ከውስጥ ሲሆን ነው እንዲህ አይነት ነገር የሚሰራው ይሁን ደስተኛ ነኝ እግዚአብሔር ሰጠ እግዚአብሔር ነሳ ይሄ ከውስጥ የመጣ እምነት ሲሆን ትክክል ነው ቦታውን ያገኛል እሱ በመንፈሳዊ ህይወት ይሄ እዚህ ጋር እንላችሁ ጸረ ኢትዮጵያዊ አመለካከት ግን ከላይ ከላይ ነው ከውስጥ ግን አንድ ቀን የሆነ እድል አግኝቼ የሆነ ቦታ አግኝቼ አይደለም እቃውን ሰውንም ሽጬ የበላይ ካልሆንኩኝ ሞቻታለሁ የሚል አይነት ውስጣዊ አመለካከትንም ይዘው የሚንቀሳቀሱ አሉ ማለት ነው ይሄ ዱዋሊስቲክ የሚያደርገው ነገር ይሄ ነውና ወነጥሽና የሁሉ ነገር ልጆቹ ውስጥ አለ ልትሉኝ እንደምትችሉ ገምታለሁ አለ ያውም እየታገዘ በሚዲያና በመማሪያ መጽሐፍት ማለት ነው ሌላው ስለራሳቸው ህዝብ እኛ ኢትዮጵያውያን ብለው የሚያስቡት አስተሳሰብ በብዛት የተቃኘው ከሌሎች ህዝቦች እይታ አንጻር ነው ለምሳሌ አረቦች ስለ ኢትዮጵያ ምን ያስባሉ? ምዕራባውያን ስለ ኢትዮጵያ ምን ያስባሉ? ጀርመን ስለ ኢትዮጵያ ምን አለች? ዩናይትድ ኔሽንስ ስለ ኢትዮጵያ እድገት ምን አለ? የውጭ ሚዲያ ስለ ኢትዮጵያ ምን ዘገበ? ኢትዮጵያ ባለ መድረክ ስሟ እንደዚህ ነው ወይ? እንደዛ ነው ወይ? ምናምን ከሚሉት በጣም other centered ከሆነ አስተሳሰብ ነው። ሌላ ቦታ ነው ሴንተሩ ያመለካከቱ ወደ ኢትዮጵያ ያያል ማለት ነው። በዛ ኮንሺየስነስ ውስጥ ነው ያሉት። ከውስጥ ወደ ውጪ አስተሳሰብ ወይንም እይታ ኦልሞስት ይላቸው ይሄ ማለት በጣም ጤናማ ያለውን አስተሳሰብ ነው ግን ሚዲያው በሙሉ የሚሰራው በተለይ የመንግስት ሚዲያዎች የሚሰሩት ግን ይሄን አመለካከት እንድናዳብር ነው the most unhealthy ነው ይሄ ምክንያቱም በአንድ ሰው በኩል ሲያደርጋቸው አስቡት ያ ማለት ምንድነው እኔ ሌሎች ሰዎች ስለኔ ምን እንዳሉ በዛ መሰረት ኑሮዬን የምቀርጽ ሰው ከሆንኩኝ it's a big problem አይደል አንቺ ራስሽ አመለካከት የለሽም ወይ ሌላው ምን አለ አላለ የራስሽን አላማ የራስሽን መስመር የምታውቂው አንቺ ነሽ ብሎ ሁሉም ሊመክረኝ ነው የሚነሳው እርግጠኛ ነኝ የራስሽ መስመር ይኖርሻል እግዚአብሔር ይሰጠሽ የራስሽ እድል ይኖርሻል እንዴት ሰዎች ስለኔ ምን አሉ ይያልሽ በየቀኑ እንዴት ትጠይቂያለሽ ከሆነ ጊዜ አንዴ አዎ ሌላው ምን አለ የሚለውን እንደው ጆሮ ለባለቤቱ ባዳ ነው የሚባለው ነገር በጣም እንዳይመጣብን ትንሽ ያስፈልግ ይሆናል ከዛ ውጪ ግን ምን ጨነቀሽ ለምን የራስሽን ኑሮ አትኖሪም ብሎ የሚመክረኝ አይበዛም ልክ በሀገር ሲሆን ግን ፖሊሲ ይሆናል ይሄ ነገር ጭራሽ እኔ ኖስቲሲዝም ዋና መገለጫው በልጆች አይምሮ ውስጥ ይሄ ነው ብዬ እስከ መደምደም ደርሻለሁ በራሴ ጥናት ወቅት ማለት ነው ማለትም የሆነ ኤሊየን እኔ እንዴት ነው የሚያየኝ ብዬ በዛ መሰረት ብቻ መኖር እኔ ራሴን እንዴት ነው መገመግመው ብዬ አለማየት እና ይሄ ከራስ ጋር የመላቀቅና ምንድነው ሜንታል ዲስኦሪንቴሽን ልበላችሁ በቃ ለጊዜው mental disorientation dualism የሚባለው ነገር እኔ ከራሴ ወጥቻለሁ ማለት ነው ስለዚህ ከሌላው አንጻር ብቻ ነው ራሴን የማየውና this is so problematic unsettling ነው uprooting ነው ማለትም ሰውን ከመሰረቱ ይነቅለዋል ሌላው በጣም የሚገርመው ነገር ደግሞ curricular irrelevance የሚባለው ነገር አለ አይደል የትምህርት አግባብነት ማነስ ያንን ይፈልጉታል ማለትም እነዚህ ልጆች በራሳቸው ህይወት ውስጥ ስላለው ነገር በማህበረሰባቸው ውስጥ ስላለው ነገር በጎረቤታቸው ህይወት ውስጥ ስላለው ነገር የሚመሳሰል ከዛ ጋር የሚያያዝ ነገር ትምህርት ቤት ውስጥ መማር አይፈልጉም የሚፈልጉት ከዛ ጋር የማይገናኝ ነገር ሌላ ቦታ ያለ ነገር ሩቅ ያለ ነገር አብስትራክት የሆነ ነገር
ምክንያቱም እዚህ ጋር ካለው ሪያሊቲ መውጣት ነው የሚፈልጉት። ወጥቷል አንዴ ኮንሺየስነሳቸው ከራሳቸው ወጥቷል። ስለዚህ ህሊናቸው ሌላ ቦታ ስለሆነ ያለው የሚፈልገው ዲስኮኔክቱን ይፈልጉታል። እንግዲህ ክፍል አንድ ላይ ተባባልነው ነገር አስቡት። የዚህ ጥናት ክፍል አንድ ላይ የኢትዮጵያ ትምህርት ስርዓት ሁልጊዜ ጥያቄ የሚነሳበት ታብሎ የሚባለው እንግዲህ አንደኛ ጥራት የለውም፣ ሁለተኛ አግባብነት የለውም ወይም ሬሌቫንት አይደለም ለኛ አኗኗር ሬሌቫንት አይደለም ይባላል። ሬሌቫንት እንዲሆን የሰዎችን አኗኗር በትክክል አገሪቱ ላይ አጥንቶ ከዛ ጋር የሚስማማ ነገር ማምጣት አለበት፣ ከችግሩም ጋር ከመልካም ሴቶችም ጋር ካለው ሀብትም ጋር ወዘተ ወዘተ። እንደዛ ላምጣው ስትሉ 50% ፖፑሌሽኑ ያን ነገር አይፈልግም ማለት ነው። አስባችሁታል? ካሪኩለም ሬሌቫንስን እንግዲህ 66 በሚለው በእኔ እንኳን ካያችሁት ግማሹ አይፈልገውም። ትምህርቱ ለኛ ኮንቴክስት አግባብነት እንዲኖረው አይፈልግም። የሚያስመልጠው ነገር ነው የሚፈልገው። እዚህ ጋር ካለው ነገር ይሄንን በደንብ እንዲመረምረው ወደ ውስጡ እንዲገባ ወደ ራሱ እንዲመጣ ሳይሆን ከዚህ ውስጥ የሚያወጣውና የሚያስመልጠው ሌላ ዓለም ውስጥ የሚከተው ነገር ነው የሚፈልገው። ስለዚህ በጣም ኢሬሌቫንት የሆኑ ምንም ከራሱ ጋር ግንኙነት የሌላቸውን ነገሮች 24 ሰዓት ብታወሩለት ይሻለዋል፣ ስለ ራሱ ከምታወሩለት ማለት ነው። አይገርምም? ይህ በጣም ይገርማል። ካሪኩለር ኢሬሌቫንስ የሚባለው ነገር በራሱ የፓጋን ቶትስ ውጤት ነው ይባላል። ማለትም የአህዛባዊ ስልጣኔዎች ውጤት። ለዚህ ደግሞ መምህራንም ሳይታወቃቸው አስተዋጽኦ ያደርጋሉ። በተለይ ከድህነት ጋር ስለተያያዘው አመለካከት እና ምን ይሏቸዋል፣ ያበጁ እየመሰላቸው ልጆቹን እየጠቀሙ እየመሰላቸው ምን ይላሉ፣ ሀገራችሁ ደሃ ናት፣ ከጨዋታው ቀነስ አርጉና ከጥናቱ ላይ በርቱ፣ በርትታችሁ ስሩ፣ ራሳችሁን ከድህነት ማውጣት አለባችሁ፣ ሀገራችሁን ከድህነት ማውጣት አለባችሁ፣ የተገኘውን ስራ ሰርታችሁ ቢሆን ኑሯችሁን ማሻሻል አለባችሁ ወዘተ እያሉ ስብከታዊ ፕሮፓጋንዳ ያወሩላቸዋል ስለ ድህነት። ይሄ ልጆቹን ሱፐር ኮንሽስ አድርጓቸዋል ስለ ድህነት። በጣም የተጋነነ አስተሳሰብ ማለት ነው ስለ ድህነትና ድሃ ስለመሆን። ምንድነው እሱ የሚያደርጋቸው መሰላችሁ? አንደኛ ትምህርት ማለት ገንዘብ ስለማግኘት ነው ብለው እንዲያስቡ ያደርጋቸዋል። አሊያም ደግሞ በገንዘብ የማይተመኑ ነገሮች ምንም ዋጋ እንደሌላቸው እንዲያስቡ ያደርጋቸዋል። ጥበብ ምንድን ነው? እውቀት ምንድን ነው? ታሪክ ምንድን ነው? ወይም ደግሞ ሰው ምንድን ነው? ራሱ የሆነ ገንዘብ ካላመጣ ሰው ምንድን ነው? ሰው ግቡር ነው ምናምን የሚለውን ነገር ውስጣቸው እንዳይገባ ያደርገዋል። ሌሎች ሀብቶች እንዳሉ የማይተመኑ በገንዘብ ያንን ነገር የሚረዱበትን እድል ይነፍጋቸዋል ማለት ነው። እና ጥሩ ነው ብለን የምናደርገው ነገር ነው የሚገርማችሁ ነገር በጣም መጥፎ እየሆነ ያለው በልጆች አይምሮ ውስጥ። አንድ አባባል አለ፣ ካውንተር ኢንቲዩቲቭ የሚባል ነገር። ካውንተር ኢንቲዩቲቭ ማለት እኛ መልካም የመሰለን እሱ እንዳልሆነ ሲነገረን፣ እኛ መጥፎ የሚመስለን ነገር ጥሩ መፍትሄ እንደሆነ ሲነገረን በጣም ይገርማል እንላለን። ለምሳሌ ቅርብ ጊዜ አንድ ኢንተርቪው እየሰማው ነበረ። የአቪዬሽን ባለሙያ ነው፣ ማለትም የአውሮፕላን የበረራ ጉዳዮች ጋር የተያያዘ ባለሙያ ነው። እና ምን አለ ከአውሮፕላን አደጋዎች ጋር በተያያዘ የነበሩትን ችግሮች ሲናገር፣ እንግዲህ የድሮው ሲስተም እና የአሁኑ ሲስተም ምን ያህል ልዩነት እንዳለው አላውቅም። ይህን ኢንተርቪው ሲሰራ ሰውዬ በሰማኒያዎቹ በዘጠናዎቹ ሊሆን ይችላል በፈረንጆቹ አቆጣጠር። እና ምን አለ አውሮፕላን አንዳንድ ጊዜ ከቁጥጥር ውጭ ሲሆንብን፣ ለምሳሌ በማንፈልገው አቅጣጫ ቢሄድብን የሚመስለን ወደምንፈልገው አቅጣጫ መመለስ ያለብን ነው የሚመስለን አለ። የሚሻለው ግን አለ ሲስተሙ የተሻለ ሪላክስ የሚያደርገው ብንለቀው ነው አለ። ለቀቅ ብናደርገው ብንተወው፣ ዚስ ኢዝ ካውንተር ኢንቱቲቭ። እንዴ በጣም ኮንትሮል ያልተደረገች ፕሌን፣ ኮንትሮሏን እየሳተች የመጣች ፕሌን እንዴት ነው የበለጠ እጃችንን በማንሳት ኮንትሮል ልናደርጋት የምንችለው የሚል ጥያቄ ያመጣል አለ። ግን ካውንተር ኢንቱቲቭ ነው ማለትም ከእሷ ጋር ባለመታገል ሪላክስ እንድታደርግ ማድረግ እንችላለን። ከዛ በኋላ ይዘናት ወደምንፈልገው አቅጣጫ መውሰድ እንችላለን አለ። ይህ ማለት ስለ ድህነት ልጆችን በመወትወት ወጣቶችን በመወትወት ህዝቡን በመወትወት ከድህነት ማውጣት አይቻልም። እንደውም ስለ ድህነት መጨነቅ እንዲያቆም ስናደርገው ነው ከድህነት የሚወጣው። ካውንተር ኢንቱቲቭ አይደል? ካሪኩለማችን ደግሞ ስለ ድህነት የመጨረሻ ጭንቀትና ሀፍረት፣ ያውም በዓለም መድረክ ሚዲያው ምን አለ፣ ኢትዮጵያ በዓለም ስንተኛ ወጣች ምናምን እያለ ነፍሳችን ውስጥ ማስረጽ ነው ስራውና የጸረ ኢትዮጵያው ቡድን ውስጥ ያሉት ልጆች ይሄ ነፍሳቸው ውስጥ የገባ ልጆች ናቸው።
አንድ እንድትወስዱት እንፈልገው ፋክት አለ። ኢትዮጵያ ውስጥ ድህነት ከጎዳን በበለጠ ስለ ድህነት የተወሩት ወሬዎች የጎዱን ይበልጣል። ስነ ልቦናችንን አርቀቀውታል። ድህነት የዛን ያህል አይጎዳን ማለት የሚበላ ማጣት፣ መታከሚያ ማጣት የመሳሰሉት ነገሮች ትልቅ ችግሮች ናቸው። ግን የሚፈቱበት መንገድ አላቸው። We have a way. የሆነ መንገድ አለን። በቃ ወይ እንረዳዳለን ወይ something. ስለ ድህነት የተወራው ወሬ ያደቀቀንና የሰባበረንን ያህል ድህነት ራሱ አልሰባበረን። በድህነቱም ውስጥ እግዚአብሔር ስላለ መስራት ስለሚችል እዛም ውስጥና ይሄ counter intuitive ሆነው የመጀመሪያው ዋናው ልዩነት በሁለቱ ልጆች መካከለ ያየሁት ይሄንን ነው። ወደ ዩቶፒያው ቡድን ከመሄድ በፊት የተወሰኑ ልጨምርላችሁ። ስራን አስመልክቶ ያላችሁ አመለካከት በዚህ በጸረ ዩቶፒያው ቡድን ውስጥ ያሉት ከትርፍ ጋር ብቻ ይያያዛል። ያው አውስ ካውንሰለራላችሁ ከመጣውት ጋር የተገናኘ ችግር ነው። ትርፍ ማግኘት ዓለም ስምን ማስጠራት። እንደውም የዛሬ 10 ዓመት ሚዲያ ላይ በጣም የገነነ አባባል ነበር። አዋጭነት የሚል አሁንም አለ እሱ ነገር። እንትኑ ወደ ቢዝነስ በመቀየር የተገኘውን ውጤት በማየት አዋጭነቱ ተገምግሞ ስንት ጊዜ አዋጭነት ሊባል እንደሚችል ታሊ ብታደርጉት በኢትዮጵያ ቴሌቪዥን it's crazy በጣም ነው የሚገርመውና ልጆቹም ማይምሮ ውስጥ ያለው ያዋጣል ወይስ አያዋጣም የሚለው ነገር ነው። ሁሉ ጊዜም ባይምሯቸው ውስጥ ያለው መማሪያ መጻፉ ደግሞ ያግዛቸዋል። ምን ይላቸዋል መሰላችሁ? ልጆች ይላል ገና 3ኛ ክፍል እኮ ነው ገንዘብ እንደሆነ ታውቃላችሁ ይላል። የክፍል ስራ ብሎ እኮ ነው ወይም ተወያዩበት የቡድን ውይይት ብሎ ለሰራችሁት ስራ ገንዘብ ተከፍሏችሁ ያውቃል ይላቸዋል። ልጅ ፍራንካይዝም ነበርኛ ድሮ ምናቀው አይደል? ልጅ ስለ ገንዘብ ማሰብ ከጀመረ ገና 3ኛ ክፍል ይያለ ችግር አለ። ስለዚህ በጣም መሄድ ባለብን በተቃራኒው አቅጣጫ ነው እየሄድን ያለ ነው ማለት ነው። ተጨማሪ አስተሳሰቦች ወደ ኢትዮጵያው ቡድን አመለካከት ከመግባቴ በፊት ለጸረ ኢትዮጵያው ቡድን ለምላሜ ማለት በማዳበሪያ በኬሚካል በመርጥ ዘር የሚደረግ ግብርና ማለት ነው። ስለዚህ ለምለሚቱ ኢትዮጵያ ስል ሜካናይዝድ እርሻ ያወራው ነው ማለት ነው። በእነሱ አስተሳሰብ እንግዲህ የእነሱ ጥፋት አይደለም ይሄ ሁሉ በነገራችን ላይ የካሪኩለሙ የሚዲያዎች የመንግስት ጥፋት ነው። ይሄ በተሰብ ደግሞ በተወሰነ ቸልተኝነት በማሳየቱ ማህበረሰቡ እንዲህ አይነት አንብተዛቡ አመለካከቶችን ተቀብሎ ሊጋፈጣቸው ባለመቻሉ የተፈጠረ ክፍተት ነው እንጂ እነሱ ጥፋት አይደለም። እድገት ማለት ለነሱ ከሰዎች ህይወት መለወጥ ጋር አይገናኝም፣ የሰዎች ኑሮ መሻሻል ጋር አይገናኝም። የኢኮኖሚ እድገትና የሆነ ሰው ድህነት ለነሱ ግንኙነት የለውም። የኢኮኖሚ እድገት የሚሉት ህንጻ ወይንም አስፋልት ሊሆን ይችላል። እሱ የሁላችንም ችግር ነው። የኢኮኖሚ እድገት ምንድነው የሚለው ላይ በድጋሚ ማውራት ያለብን ሁሉ ይመስለኛል። በሳይንስና ቴክኖሎጂ አለም በቀጥታ በመርት ላይ የተሳተፉ ለምሳሌ ፋብሪካዎች በነሱ በኩል እንጂ በሌላ ሙያ በኩል እድገት ሊመጣ ይችላል ብለው አያስቡም። ስለዚህ ልጆቻችን ሶፍት ስኪል አነሳቸው ምናምን ቢባል ሊገርመን ይችላል አይገርምም በያስባለሁ። ነባር የሆኑ የሥራ ዘርፎችን ለምሳሌ ከብት ማርባት፣ እርሻ ማረስ፣ አሳ ማጥመድ፣ ሽመና፣ የጎጆ ኢንዱስትሪ ወዘተ የሚባሉ ነገሮች ለኢኮኖሚ አስተዋጽኦ እንደሌላቸው ያስባሉ። ሃይራርኪ አስቀምጣዋል ባይምሯቸው ውስጥ። ግብርና ለምሳሌ እዚህ ጋር ነው፣ ቴክኖሎጂ ደግሞ እዛ ላይ ነው። የግብርና ቴክኖሎጂ ሲባል እንግዲህ it's confusing ለነሱ ማለት ነው። መማሪያ መጻሕፍቱ ደግሞ ይሄን ያበረታታሉ። ኢትዮጵያ በጎጆ ኢንዱስትሪ የትም አትደርስም፣ በሽመና የትም አትደርስም፣ ኢኮኖሚው ሊያድግ አይችልም፣ ወደ ሄቪ ኢንዱስትሪ መቀየር አለባት ይላቸዋል ማለት ነው። ከየት ተነስተን ነው ወደ ሄቪ ኢንዱስትሪ ባንዴ ጉብ ይባላል? እዛ ላይ እንግዲህ አይባልም አይደል? ስለዚህ this is sick ራሱ አመለካከቱ በመጻሕፍቱ ውስጥ መታገኙት ትክክል አይደለም። ፋክቹዋሊም ትክክል አይደለም። ከዚያም አልፎ ቴክኖሎጂያዊ ግኝቶችን እንደ ስም ማስጠሪያ እንደ ስኬት ማማ አድርገው ነው የሚያዩዋቸው። በቃ የሆነ ሰው ነገር አገኘ፣ ግኝት አገኘ፣ ስሙ ተጻፈ፣ ህፃናት ስለሆኑ ነው ብለን እናስብ እንችላለን። ግን መማሪያ መጻሕፍቱም ይደግፏቸዋል። ይሄ ነው የሚያሳስበው ነገር እንጂ ቴክኖሎጂ አሁን የሆነ ሰው ችግር ማቅለያ፣ የሆነ ነገር ማቀላጠፊያ፣ ህብረተሰቡ ላይ የሆነ ጫና መቀነሻ፣ የሆነ ችግር መፍቻ አድርገው አይደለም የሚያዩት። ከዛ ነጥለው ነው የሚያዩት። the human aspect of technology ልጆቹ ማየት አይችሉም። እንዳልኳችሁ ቀደም ዱዋሊዝም ማለት አንዱን ሳይድ ማየት አንዱን አለማየት ነው እና በዛ አይነት ነገር ውስጥ ነው ያሉት። እሺ ዩቶፒያዊ አመለካከት ያላቸው ልጆችስ ወደዛ ደግሞ እንምጣ። በእኔ ጥናቱ 6 ናቸው ብያቸዋለሁ። እዚህኛው ውስጥ የገቡት ከ12ቱ 6ቱ
ዩቶፒያን ቲንኪንግ የሚባለውን በተለያየ ደረጃ ያሳያሉ። በጣም ስትሮንግ የሆነ ማለ ከሱ መለስ የሚልም አለች። ሁለቱ ተማሪዎች የደረጃ ተማሪዎች ናቸው። የቀሩት አራቱ ግን ዝቅተኛ ውጤት ያላቸው አንዷ መካከለኛ ናት። ሶስቱ በተለይ በጣም ዝቅተኛ ውጤት የሚያመጡ ልጆች ናቸው። እንዳልኳችሁ 37ኛ፣ 47ኛ፣ 60ኛ ከክፍል የሚወጡ ልጆች ናቸው እና ወላጅ አምጡ የሚባሉ ኢንኮምፕሊት የሆኑ የመሳሰሉት እነዚህ ልጆች ሁሉም በተለያየ ደረጃም ቢሆን የሚያመሳስላቸው ነገር ለሀገራቸውና ወገኔ ወይንም ኢትዮጵያዊ ለሚሉት ለሌላው ሰው ተጨባጭ በሆነ ሁኔታ የሚያስቡ በልጅ አይምሯቸው የሚጨነቁ እና የተሻለ ነገር ለሁሉም ሰው እንዲመጣ የሚመኙ ናቸው። ትርጉም ባለው መንገድ ከሌላው ሰው ጋር ኮሚኒኬሽን እንዲኖራቸውም ይፈልጋሉ። ግን 60ኛ ነው የሚወጡት። ማለት የነፍሳቸውን ጭንቀት ቤተሰብም መንግስትም መምህሮቻቸውም ሊረዱላቸው አይችሉም ወይም አልቻሉ። እነዚህ ልጆች ስለ ራሳቸውም ሆነ ስለ ሌላው ወይንም ስለ ሀገራቸው ባላቸው አረዳድ ውስጥ ከፍተኛውን ድርሻ የሚይዙት እንግዲህ ኢትዮጵያን ቲንኪንግ ኬት መጣ ካልን ከቤተሰብ ከማህበረሰብ ለምሳሌ ወይ በሃይማኖት ተገናኝተው የሚረዳዱ ወይ በዘመድ አዝማድነት ኔትወርክ የሆነ ጠንካራ ዝምድና ያላቸው ሰዎች ሁልጊዜ ሲገናኙ ያያሉ፣ ሲረዳዱ ያያሉ። አሊያም ደግሞ ወይ በብሔርም እንኳ ቢሆን ተገናኝተው የሚረዳዱ የሚዋደዱ ወይ ደግሞ በትንሹም እንኳ ትንሽ ነገር ከዛ ከሚያዩት እዛ ላይ የሚያተኩሩ ልጆች ናቸው። እነዚህ ልጆች ትንሽ ከሚዲያውና ከመማሪያ መጽሐፍቱ ከመንግስት ከፕሮፓጋንዳ ከፖለቲካ ፕሮፓጋንዳ ይሄ ወታደር ከሚሸት ወሬ ውትድርናን ወይም ደግሞ መንግስትን አያስፈልግም እያልኳቸው አይደለም፣ ግን የዛሬ 10 ዓመት በነበረው ኮንቴክስት ምናልባት አሁንም አሊያም ደግሞ የዛሬ 40 ዓመትም በነበረው ኮንቴክስት መንግስትና ኢትዮጵያ አልተግባቡም። በቃ እንደው በጥቅሉ አልተግባቡም እና ከዛ አንጻር ካለው ማለቴ ነው ከዛ ሺልድድ ናቸው ልጆቹ ወይንም ይጋርዱላቸዋል ቤተሰቦቻቸውና ይሄ ማህበረሰቡ በዙሪያቸው ያለው ዘመድ አዝማድ አሊያም ደግሞ እንዳልኳችሁ ወይ በሃይማኖት ተገናኝቶ ብዙ ጊዜ የሚረዳዳ አሊያም በብሔርም ቢሆን ተገናኝቶ ወይ በዝምድና በሰፈር አሊያም ደግሞ በጉርብትና የሚገናኘው ማህበረሰብ የተወሰነ ይከልላቸዋል ከዚህ ከማያቋርጥ የሚዲያ ፕሮፓጋንዳ። ኢትዮጵያ በዓለም ዙሪያ በዓለም መድረክ ይህን ዓለም አቀፉ ማህበረሰብ እንደዚህ ሆኖ በኢኮኖሚ እድገቷ ስሟ ተጠርቶ እንደዚህ ሆኖ እንደዛ ሆኖ ከሚለው ጭንቀት መለስ ያደርጋቸውና እዚህ ጋር ስለ ራሳቸው ብቻ እንዲያስቡ ዙሪያቸውን እንዲያዩ ያደርጋቸዋል። ስለዚህ ከትምህርት ስርዓቱ ጋር አይገናኙም ልጆቹ፣ አይግባቡም። ምክንያቱም ያኛው እንደዛ እንዲያስቡ ነው የሚፈልገው፣ ይሄ በውጭኛው እንዲያስቡ ነው የሚፈልገው የትምህርት ስርዓቱ። እዚህ ጋር ግን ያለው ነገር አይገጥምላቸውም። ስለዚህ ትምህርቱን አይወዱትም፣ ውስጣቸው አይቀበለው። ለዛ ነው ሰነፍ የሆኑት። ሌላው ስለ ሀገራቸው ወይም ስለ ማህበረሰባቸው ወይም ስለ ህዝባቸው አሊያም የጋራ ናቸው ተብለው ስለሚታሰቡ ምልክቶች ለምሳሌ ሰንደቅ ዓላማ የመሳሰሉት ነገሮች ከተለመዱ አባባሎች ወጣ ያለ ከዛ ያለፈ ተግባራዊ ትርጉም ይፈልጋሉ። ለምሳሌ ሰንደቅ ዓላማችን የጥቁር ህዝብ መመኪያ፣ ኢትዮጵያችን የነጻነት አርማ፣ የአፍሪካ ሰንደቅ ምናምን ብትሏቸው ፕራክቲካሊ ትርጉሙ ምን እንደሆነ እስካልነገራቸው ድረስ አይገባቸውም። እና እንኳንም አልገባቸው ይሄ ክሊሼ የሚባለውን ነገር አይፈልጉትም። እነሱ የሚፈልጉት ዋት ደዝ ኢት ሚን በእኔ ህይወት ውስጥ ለምሳሌ የሚለውን ነው። እንደዛ አድርገው ግልጽ አድርገው የሚጠይቁ ልጆች አይደሉም። ባይዘወይ ግን የሚፈልጉትን ከአነጋገራቸው ውስጥ እኔ ዳታ ኤክስትራክሽን የሚባል ነገር አለ፣ ሚኒንግ ሜኪንግ የሚባል ነገር አለ። ከሚናገሩት ውስጥ ትርጉሙን ስፈልግ ነው እንግዲህ ይህንን የማየው ማለት ነው። ለምሳሌ አንዱ ልጅ ከዚህ ቡድን ውስጥ ምን አለኝ፣ ስለ ሰንደቅ ዓላማ ጠይቄው ምንድን ነው ያለኝ፣ ሰንደቅ ዓላማ ሰላምን ያመለክታል አለኝ። እንዴት ስለው ታላቅ ወንድሜ የነገረኝ ነገር ነበረ፣ ደርግና ኢህአዴግ ኢትዮጵያ ውስጥ ጦርነት በነበረ ጊዜ ሰንደቅ ዓላማ ማውለብለብ አይቻልም ነበረ። ከዛ በኋላ ግን ሰንደቅ ዓላማ ማውለብለብ ተቻለ ጦርነቱ ሲቆም። ስለዚህ በየቦታው ሲውለበለብ ካየ ነው ሰላም ነው ማለት ነው፣ ያንን ነው የሚያሳየው መውለብለቡ ብሎ የሚያስገርም ነገር ተናገረ። ይሄ እንዲሁ ዝም ብለው በክሊሼ በአባባል ከሚነገሩ ወይ ከቴክስት ቡክ ካገኙት አሊያም ደግሞ ከሆነ ክለብ ሲሳተፉ ካገኙት የተማሪ ፖሊስ፣ የብሔር ብሔረሰብ ቀን አደራጅ ምናምን ተብለው ከሚያገኙት ወይ ከሚዲያ ከሚያገኙት ይሄ ኮንዲሽኒንግ የበዛበት የተለመደ አባባል ከዛ ወጣ ያለ ነው። እና እንዲህ አይነት ነገሮች ነው ልጆቹ ውስጣቸው የሚፈልገው እና ሜሞሪያቸው ይዞ የሚያስቀረው ይሄንን ነው። ያኛውን ይሰሙታል
ግን አይዙት እንኳን አልያዙት ስለ ስራ ያላቸው አመለካከትም ይለያል በማህበራዊ ህይወት ኮንቴክስት ውስጥ ነው የሚያዩት ስራ ሰርቼ ባዋጭነት ተለውጬ ሌላውን ፈለግ ተከትዬ እንደዚህ ሆኖ ስሜን አስጠርቼ የሚለው ነገር አይደለም የሚታያቸው በስራው ውስጥ ማንን እየጠቀምኩ ነው የሚለው ነገርና እንዴት ነው ኔትወርክድ የሚሆነው ሲጀምር ስራው እንዴት ነው የሚሰራው ስራውን ለመስራት መቻል ስኪሉ ራሱ ምንድን ነው ከዛ በኋላ ደግሞ እንዴት ነው ኔትወርክድ የሚሆነው ይሄን ነገር ሲሰራ ማን ነው የሚፈልገው ያን ነገር አውትፑቱ ለማን ነው የሚለውን ለምሳሌ ገበሬ ለኢትዮጵያውያን ምርት ያቀርባል ሊሏችሁ ይችላሉ መምህርት ልጆቹን አስተምራ ባይምሯቸው የጎለመሱት አረጋቸዋለች እንዲያድጉ ትረዳቸዋለች ሚል አይነት አገላለጽ ሲያወሩ ልትሰማቸው ትችላላችሁ ወይም ደግሞ አሳጥማጅ አሳ ለኢትዮጵያውያን ያቀርባል ጋዜጠኛዋ ትክክለኛ መረጃ ለኢትዮጵያውያን እንዲደርስ ታረጋለች ነው እንጂ በሙያዋ ተግታ እዚህ ደረጃ ላይ ደርሳ እዚህ እንትን ብላ በቃ ታዋቂ ሆና ሀብታም ሆና ምናምን ወደሚለው አይደለም who is she impacting የሚለውን ነገር ነው እንግዲህ ሶስተኛ ክፍል አራተኛ ክፍል ናቸው እይታቸው ኮምፕሊትሊ ሌላ ነው ኮምፕሊትሊ ሌላ ነው እና ቄሱ ከአገሪቱ ላይ እርኩስ መንፈስ እንዳይበዛ ይከላከላል ይሏቸዋል ለምሳሌ ወይም ደግሞ የታክሲ ነጂው ሰዎች የሚፈልጉት ቦታ ማድረስ ነው ስራው ነው እንጂ አዋጭነቱ ምን ያህል ነው የታክሲ ቢዝነስ ምናምን የሚለው ሲገቡ አታዩዋቸው ፕሮፓጋንዳ ብዙም ተጽዕኖ ላሳደረባቸው እንዲህ አይነት ጭንቀታም ወሬ እንደው ምን ያህል እየጎዳናቸው እንደሆነ በእንደዚህ አይነት ወሬ የሚገርም ነው የውጭ ሀገራት ወይም የውጭ መንግስታት ላይ ያላቸው አመለካከት ከዚህ ከጸረ ኢትዮጵያው ቡድንም እንደዛው ይለያል ስለ ኢትዮጵያውያን ሲያወሩ ስለ ኢትዮጵያውያን በቃ እዚህ ጋር ስላለው ነገር ነው እኛ ምንድነው የምንፈልገው ምን እየተካሄደ ነው That's it. ስለ ውጪ ካወሩ በተግባር ስላዩት ነገር ነው ማውራት የሚፈልጉት እንጂ ዩናይትድ ኔሽንስ እንዲብሎ ኢትዮጵያ በኢኮኖሚስት ጋዜጣ ላይ እንደዚህ ወጣ ምናምን የሚለው ነገር እነዛኞቹ በጣም ያወራሉ እንደዚህ አይነት ነገሮችን ለምን ሚዲያ ኮንሱመር ናቸው እነዚህኞቹ ገቨርንመንት ሚዲያ ኮንሱመር አይደሉም ስለዚህ በተግባር እነሱ ያገኙት የውጪ ዜጋ ካለ ቤተሰቦቻቸው ያዩት የውጪ ዜጋ ካለ አዋርተውት የሚያቆት ካለ ያን ሊያወሩላችሁ ይችላሉ ከዛ ውጪ ግን ፈረንጅ ምን አለ ለምሳሌ አሁን በመስቀል በዓል ላይ ተገኝተው ፈረንጆች እንደዚህ ያሉ የሚባል ዜና በጣም ይወራል አይደል የኢትዮጵያ ቴሌቪዥን ላይ ዋና ምናየው ያንን ነው እኔ ጀርመናዊ ስለኝ ከጀርመን የመጣሁት ባየሁት ነገር በጣም ደስ ብሎኛል እንደዛ እያለማመደን ነው how to live according to others opinion ነው እየተማርን ያለ ነው what does it mean for us እና ወዴት ልንወስደው እንችላለን በመንፈሳዊውም በባህላዊውም በካልቸራልም ዴቨሎፕመንት ብትሉት ወይንም በማንኛውም እኛ ምን እናስባለን የሚለው ነገር ላይ ብዙ ትኩረት የለም ስለዚህ ልጆቹ የሚያዩት በቃ ሌሎች ወደዱልን እያደረግን እንሄዳለን ሌሎች ካልወደዱት አፕሩቭ ካላደረጉት ደግሞ አፕሩቭ እስኪያደርጉት ድረስ መከራችንን እንበላለን ያ ነው እየሰረጸ ያለውና it's really really bad እኔ እዚህ ጋር ከማወራላችሁ በላይ በጣም መጥፎ ነው በጣም ደስ ያለኝ ከነዚህ ልጆች አመለካከት ውስጥ የመንግስት ስራ ወይንም የአንድ መሪ እንደ ግለሰብ የአንድ መሪ ስራ ብለው የሚያስቡት ነገር ነው አንዳንዶቹ በግልጽ ይናገሩታል አንዳንዶቹ ደግሞ በግልጽ አይናገሩትም ግን ሳምዌር አት ባክግራውንድ አስተሳሰባቸው ውስጥ ተሰፍቶ ነው ያለውና ምንድን ነው የሚያስቡት መሰላችሁ የመሪ ስራ ብለው የሚያስቡት የሰው ልጆች ወይንም ኢትዮጵያውያን በኢትዮጵያውያን ኬዝ የኢትዮጵያውያን መሪ የሚባለው ሰው ስራው ኢትዮጵያውያን ከጥፋት እንዲድኑ እንዲበዙና በሰላም እንዲኖሩ ማድረግ ነው ብለው ነው የሚያስቡት በቃ እንዲበዙ እንዲዋለዱ ብዙ ተባዙ በሰላም ኑሩ ከጥፋት መታደግ እንዳይሞቱ መከላከል እንዳይጠፉ መከላከል ይሄ ነው በጣም ኢንፎርም የሚያደርገው የነሱን አይምሮ ኮንሺየስነስ ማለት ነው ለምሳሌ ስለ ኢትዮጵያውያን ሲያወሩ በቀጥታ ከተናገሩት ማለ አንዱ ምሳሌ ስለ ኖህ ያወራ ልጅ አለ ስለ ኢትዮጵያ እንዴት የተመሰረተች ታሪኳ ምንድነው ስለው ከኖህ ታሪክ ጀመረና ስሙን ግን አልተናገረም ኖህ ብሎ ይመስለኛል አንድ የሰማው ታሪክ አለ ኢትዮጵያ መሰረተች ጋር ተያይዞ የሰው ዘር ሲጠፋ አንድ መሪ ከወንድም ከሴትም ያደረገ እንዳይጠፉ አድርጎ መልሶ እንዲባዙ አደረጋቸውና ይሄ ነው የኢትዮጵያ ታሪክ ብዬ ነው ማስበው ለክ ይሄ ኮንሺየስነስ ሁሉም ነገር ስለ መንግስት የሚያወራበትም ውስጥ አለ ስለ ቤተሰብ የሚያወራበትም ውስጥ አለ ስለ እናቶችም በሉት ስለ አባቶችም በሉት ስለ ጎረቤትም ስለ ስራም ስለ ትምህርትም ስለ ማንኛውም የሚያወራው ነገር ውስጥ ያስተሳሰባል ስለዚህ
በዚህ መልክ ነው እንግዲህ ይሄ ከጠፋ ደግሞ ችግር ውስጥ ነን ብለው ነው የሚያስቡት አለርት በጻራ ኢትዮጵያው ቲንኪንግ ውስጥ ያለው ግን ቀደም እንዳልኳችሁ ይሄ አይደለም ያለው በልጦ መገኘት ነው ዛት ሴት በየትም በየትም ብዬ አሸንፌ ጉልበቴን አሳይቼ የበላይ ከሆንኩ ልትገዛልኝ ግድ ነው አይነት የክርስቶስ የከለከለው አህዛብ መኳንቶቻቸው እንዲሰለጥኑባቸው ታውቃላችሁ ለእናንተ ግን እንደዛ አይደለም ያለው ያ የተከለከለውን ነው በጸረ ኢትዮጵያን ቲንኪንግ የሚያስቡት ማለት ነው ስለ ተቋማት ያላቸው አመለካከት ይለያል እነዚህ ልጆች ተቋማት ማለት ለነሱ የመንግስትም ይሁን የግልም ይሁን አንድ ተቋም ማለት የተመሰረተበት አላማ ወይንም ሐሳቡ መሰረቱ የሆነው ሐሳብ ምንድነው የሚለውን ካልተረዱት ተቋሙን እንደተረዱት አይቆጥሩት የሐሳቡ ባለቤት ማን ነው ለምን ተቋቋመ ምን እየሰራ ነው ማን ለመርዳት ተቋቋመ በዛ ምክንያት ማን ተለወጠ የሚለውን ንገሯቸው እሱን ይሰማዋቸዋል ከዛ ውጪ ግን ዝም ብሎ እንደዚህ ስራ ክቡር ነው እንደዚህ ሆኖ በዚህ ወጥቷቸው አይገባቸው እናቶች በእነዚህ ልጆች ህይወት ውስጥ ትልቅ ሚና አላቸው እናቶች ብቻም ሳይሆኑ አክስቶችም እህቶችም ሚና አላቸው እና በጣም ጠንካራ አመለካከት ያለው ለምሳሌ ከስድስቱ ልጆች the top strong Ethiopian thinking ያየሁበት ልጅ አልኳችሁ እናቶች አክስቶች እህቶች በተጨማሪ አባት አጎቶችና ወንድሞች አሉትና rich ነው social experience እና እነዚህ ሰዎች የሚነግሩት ነገር ደግሞ በጣም ደስ የሚል ነገር ነው ስለ ኢትዮጵያ ታሪክ ይሄ በጣም አይዲያል ኮንዲሽን ነው በጣም አይዲያል ግን ያም እንኳን ባይሆን ከሱ ዝቅ ባለ ሁኔታ Ethiopian thinking ግን የሚያሳዩ ልጆች ምን አይነት ነገር አለ መሰላችሁ ለምሳሌ አባት ባይኖር ጠንካራ እናት አለች ወይም ደግሞ እናትም አባትም ከሌሉ ጠንካራ አክስት አለች በዘመር ተከባ እንደምንም ብላ ተንገዳግዳም ቢሆን እንድትኖር ይሆን አትሊስት የጎደላትን ነገር ይዟት እንዳይጠፋ በዛው በጎ አስተሳሰብ እየቀረጸችባት ለማኖር የምትታገል እናት ወይም አክስት ወይም ዘመድ አለችና በዚህ አይነት ሁኔታ ውስጥ የሚኖሩ ልጆች ናቸው ሌላው ትምህርት ቤት ውስጥ ያለውን የከረረ ፉክክር ዩቶፒያን ቲንኪንግ ያላቸው ልጆች አይወዱትም መስራት ይፈልጋሉ ጎበዝ መሆን ይፈልጋሉ የእውቀት ጥማታቸው ጸረ ዩቶፒያን ቲንኪንግ ውስጥ ካሉት ልጆች ይበልጣል አይገርምም ነፍሳቸውን የሚያረካ እውቀት ይፈልጋሉ በቃ ለምሳሌ ህዝቡ እንዴት ነው እየኖረ ያለው እስቲ እንደ ኢትዮጵያን ጥግስ ከጥጌዶ ቢያዩት ደስ ይላቸዋል የሆነ ሰው ምንድነው የሚሰራው እንዴት ነው የሚሰራው በቃ አንዳንድ ልጆች ይሉም ለምሳሌ ወን ነገር እየሰራችሁ መተው ቆመው ዘም ብለው የሚያዩ እንደዛ አይነት ናቹራል ኪዩሪዮሲቲ ያላቸው ለምሳሌ ባቡር ድሬዳዋ እንዳለ ሰምቻለሁ እዛ ሄጄ ማየት ፈልጋለሁ ሲሉ ልትሰማቸው ትችላላችሁ አንዱ ልጅ እንደዛ አለኝና ይሄ ልጅ 60ኛ የሚወጣው ያልኳችሁ ልጅ ነው አለም ደግሞ ስለ የውጭ ሀገራትንም ይጠቅሳሉ ግን ፕራክቲካል ነገሮችን ስፔሲፊካሊ ምን ማወቅ እንደሚፈልጉ ራሱ ልጆቹ ይነግሯቸዋል ወይ ደግሞ ከመማሪያ መጽሐፍቱ ወጪ ልቦለዶችን የሚያነቡ ልጆች ናቸው ለምሳሌ አንዷ ልጅ እንዶም 40 ምናምንኛ የምትወጣ ልጅ ናትና የይስማከ ወርቁን ድርሰቶች ታነባለች እና ብዙ ምሳሌዎች ከዛ ላይ ተጠቅስልኝ ነበር ስለ ኢትዮጵያ ስታወራ ልጅቷ ቴክስትቡኩን ታውት ረስተዋለች የሶሻል ስተዲስ ቴክስትቡክ ስለዚህ ይሄ ኮንሺየስነሳቸው ውስጥ አንደኛ መውጣት ሁለተኛ መውጣት ሶስተኛ መውጣት የሚለው ፍክክርና ግን ጭራሽ አያነሱትም አንደኛ የወጡትም ልጆች እንደዛው አያነሱትም እንግዲህ ሁለቱ ቶፕ ተማሪዎች ናቸው ብያቸዋለሁ ግን ብዙም አያነሱትም ወይንም ቢነሳም አይፈልጉትም ከዛ ይልቅ ሚኒንግፉል የሆነ ነገር ማወቅ ይፈልጋሉ ከዛ ደግሞ ችግር አለ ካላችሁ ያንንም እንፈታበትን ስኪል ስጡን አይነት ፍላጎት አላቸው ሚገርማችሁ እኔ አሁን ባልኩት መልክ ባይሉትም በተዘዋዋሪ መልክ ግን ይሄንን ይናገሩታል ልጆቹና ይሄ just አንደኛው ወጥቶ ማለፍ ነው ብቻ ትርጉም አይሰጣቸውም ማለት ነው ራሱ አንደኛው ወጥቶ ማለፍ ምን እንደሆነ ራሱ ትርጉሙን ማያውቁት ማለትም what's the long term implication የሚለው አይገባቸው ወንጀል ግፍና ኢሰባዊ ድርጊት ያስደነግጣቸዋል በጸረ ዩቶፒያዊነት አመለካከትም ውስጥ ያሉ ልጆች ያስደነግጣቸዋል ግን ለዛ ድንጋጤያቸው ምላሽ የሚሰጡበት መንገድ ይለያያል የመጀመሪያዎቹ ቀደም ያልኳችሁ ቡድኖች ዲና ያረጉታል መኖሩንም ወይ ይክዳሉ አለም ደግሞ ዝም ብለው እንደ ፕሮፓጋንዳ ሊያወሩላችሁ ይችላሉ ለምሳሌ ማንንም ሰው ከህግ በላይ የሆነ የለም ሁላችንም ከህግ በታች ነን አንዱ ያንዱን መብት መጣስ አይችልም ሁሉም ተቻችሎ ተከባብሮ ተፈቃቅሮ ምናም ሊሏችሁ ይችላሉ በውስጣቸው ግን የሚሉት ምንድነው
ከተጠቂው ወገን አሉንም እንደምንም በየ ከአጥቂው ወይም ከማይጠቃው ወገን መሆን አለብን የሚል ይሄ ለምሳሌ ወይ በፖለቲካ ሊሆን ይችላል ወይ ደግሞ በሀብት ጉዳይ ሊሆን ይችላል ድህነት አስጠቃኝ ብለው የሚያስቡ ከሆነ ብሔሬ አስጠቃኝ ብለው የሚያስቡ ከሆነ ያንን ነገር በውስጣቸው ይዘው ነው የሚኖሩት ስለዚህ ሁለት አይነት አነጋገር ታዩባቸዋላችሁ በዚህ በዩቶፒያ ቲንኪንግ ውስጥ ያሉት ግን የሆነ ነገር ሲሰሙ ለምሳሌ አስገድዶ መድፈር ግድያ አፈናቀል በብሔር ጻብ ሊሆን ይችላል የሃይማኖት ጻብ ሊሆን ይችላል what's the root cause ሚለው ነው ማወቅ የሚፈልጉት ምንጩ ምንድነው እንዲወራ ይፈልጋሉ ማውራት ይፈልጋሉ ሌላውም ስለዛ ሲያወራ መስማት ይፈልጋሉ መረዳት ይፈልጋሉ ችግሩን ከዛ መፍትሄው ምንድነው ሚለውን ደግሞ እንዲነገራቸው ይፈልጋሉ ከዛ የነሱ ድርሻ ምን እንደሆነ ማወቅ ይፈልጋሉ ከዛ እንዲዘጋጁ ይፈልጋሉ ያን ችግር ለመፍታት ትምህርት ቤት ያንን ያረግልኛል ብለው ወይ በተስፋ እየጠበቁ ነው እንደ አንዷ ልጅ ከሁለቱ ቶፕ ተማሪዎች መካከል አንዷ ሴቷ እንደዛ ነው የምትጠብቀው አሊያ ደግሞ ትምህርት ቤት ለዛ እንደማያዘጋጃቸው በጊዜ ገብቷቸው 60ኛ መውጣት ጀምረዋል ልጆቹ እና እንደዛ ነው ነገሩ የመጨረሻዎቹ ነጥቦች ልጠቃቅስላችሁ በዚህ ቡድን ውስጥ ያሉት ዝቅተኛ ውጤት ያላቸው ልጆች መደበኛውን ትምህርት ሲገልጹት በአንድም በተዘዋዋሪ መልክ ሲገልጡላችሁ ችግሩን ሲያስረዷችሁ ለምሳሌ ወይ ቱር ጋይድ ለመሆን እያሰለጠናቸው እንደሆነ አድርገው ነው የሚያስቡት ማለትም በቃ የውጭ ዜጎች ይመጣሉ እናንተ ደግሞ እንግሊዝኛ ማወቅ አለባችሁ እነሱን ለማዋራት መረጃ ለመስጠት ሰላይ ለመሆን በጥናትም ሰላይ መሆን ምናምን ማለት ነው እንግዲህ ያው እና የሚጠይቋችሁ ጥያቄዎች በደንብ መመለስ ስላለባችሁ ተማሩ የተባሉ ነው የሚመስላቸው ማለትም እንደዛ በግልጽ እንደዛ ብሎ የነገራቸው ሰው ላይኖር ይችላል ግን ከሚያዩት ነገር ነፍሳቸው የምትረዳው ያንን ነው እና ያንን ደግሞ አይፈልጉትም እኔ ማንንም ጋይድ አይደለሁም እኔ ራሴ ላይፍ መኖር ነው የምፈልገው የሚል ሪቤሊየስ የሆነ አስተሳሰብ አላቸው ከውስጣቸው ወይም ደግሞ መደበኛው ትምህርት ተጨባጭ ከሆነ ነገር የራቀ ይሆንባቸዋል ወይ ደግሞ ከአርት የራቀ ይሆንባቸዋል አሁን ቅድም እንዳልኳችሁ ልቦለድ ምታነባው ልጅ ኢትዮጵያን ከሆነ ውበት ጋር አያይዛ መረዳት ትፈልጋለች ከሆነ ከሚማርክ ሐሳብ ጋር ከሚማርክ ሁኔታ ጋር ከሚማርክ ስዕል ጋር ስዕል በጣም ተወዳለች ልጅቷ በክፍል ሰዓት አትሰማምሷ ስዕል ነው የምትስለውና ከሳለችው ስዕል እጇ ላይ በጣም ሶፊስቲኬትድ የሆነ ስዕል ስላ አየውትና ምንድነው እጅሽ ላይ ያለው ስላት ወይ እኔ ዝም ብዬ በራሴ ምስለው ስል ነው አለችኝና እንዲህ አይነት ነገሮችን ይፈልጋሉ ግን ትምህርቱ ደረቅ ይሆንባቸዋል ዝም ብሎ ደህነት ከደህነት መውጣትና ደህነትና ፕሮፓጋንዳ ነው የመሳሰሉት ወይም ደግሞ መደበኛው ትምህርት አይሶሌቲንግ ይሆንባቸዋል የሚነጥልና ብቸኝነት በውስጣቸው እንዲሰማቸው የሚያደርግ ይሆንባቸዋል ከሌላው ጋር ያላቸውን ግንኙነት ሚኒንግፉል አያደርግላቸውም ወይንም ሌላውን ሰው እንዲረዱት አያበቃቸውም ይሄን የሚፈልጉ ልጆች አሉ ለምሳሌ 37ኛ የወጣችው ልጅ በዛ ሴሚስተር ምንድነው ያለች ይመስላችሁ እኔ በጣም ያሳዝነኛል አለች በጣም እየፈራች ነው የምታወራው ልጅቷ ምን ስላት አዲስ አበባ ምዝኛ ያለንበት ከተማ በጣም ብዙ ሰው አለ ግን አይተዋወቅም አለችኝ አላወቀችውም ልጅቷ እንጂ ዘ ቶፕ ሶሻል ሳይንቲስት የሚያወሩትን ትልቅ ኮንሴፕት ነው ያነሳችው what's the solution for isolation ብዙ ሰው አለ ብዙ የኮሚኒኬሽን እድል አለ ነገር ግን አንዱ ከአንዱ ጋር ባይተዋር ነው አዘሪንግ የሚባል ነገር አለ ማለትም አንዱ ሌላውን እንደ ሌላ እንደ ኤሊየን ማየት ወይም ደግሞ አይሶሌሽንን ራሱ በምን መልክ እንፍታው ሲባል አንዱ በትምህርት እንፍታው ይላል አንዱ በኢኮኖሚ አደረጃጀት እንፍታው ይላል ይሄ ትልልቅ ትልልቅ የሚባሉ የሶሻል ሳይንስ ሰዎች ለምሳሌ ካርል ማርክስ በኢኮኖሚ አደረጃጀት አይሶሌሽንን መፍታት እንችላለን ብሎ ያመነ ሰው ነው ማርክሲዝም ከዛ ነው የመጣውና ሁሉም ሶሻል ቲዮሪስቶች አይሶሌሽንን እንዴት እንፍታው ብለው በራሳቸው መንገድ ይበጃል ያሉትን ቲዮሪ ለሰው ልጅ የወረወሩ ናቸው እቺ ልጅ ጥያቄዋ ያ ነው ቶፕ ጥያቄ ነው ትልቅ ጥያቄ ነው ቢግ ኳስቸን ነው እና ሰው አይተዋወቅም አለችኝና አረፈችው ማለት ነው ስለዚህ መደበኛው ትምህርት ደግሞ ምን ያህል ሌላውን እንድንረዳው ያግዘናል አልታያትም ልጅቷ ስለዚህ ለምን እንደሚወተውቷት አይገባትም ትምህርት ቤት ሂጂ እያሉ ማለት ነው ቤተሰቦቿ ይህን ይመስላል እንግዲህ በሁለት ልጆች መካከል ያለው ልዩነት አጠር አድርጌ ነው ያቀረብኩላችሁ ግን ዋና ዋናዎቹን ነገሮች በሙሉ ዳሰሻቸዋለሁ
በተቀረ ደግሞ ያው በአማርኛ ባይተረጎምም በእንግሊዝኛ አለ ጥናቱ። ሙሉ ማንበብ ከፈለጋችሁ ማንበብ ትችላላችሁ። በቀጣይ ሳምንት የጥናቴን የመጨረሻውን ክፍል ነው ማቀርብላችሁ። ምን ይሻላል ታዲያ? አሁን ካሪኩለሙ ይሄ በጸረ ዩቶፒያን ቲንኪንግ ውስጥ ያሉትን ልጆች የነሱን አመለካከት ተከትሎ ነው እየሄደ ያለው ወይም ደግሞ እነሱን ወደ አንቲ ዩቶፒያን ቲንኪንግ የበለጠ እየሳባቸው ነው ያለው። ይሄኛው ደግሞ ዩቶፒያን ቲንኪንግ ውስጥ ያሉትን ልጆች ደግሞ ምንም እየረዳቸው አይደለም፣ እየገፋቸው ነው ያለው። እና ይሄን ለመቀየር ማለትም በዚህ በዩቶፒያዊነት አስተሳሰብ ውስጥ ያሉ ልጆች የበለጠ እንዲጠናከሩ የሚፈልጉትን አይነት ውቀት እንዲያገኙ ጠንካሮች እንዲሆኑ ለወደፊት መሪዎች እንዲሆኑ እነዚህ ልጆች ምን እናድርግ? ትምህርቱ ምን መምሰል አለበት? እነዚህ በጸረ ዩቶፒያዊነት አመለካከት ውስጥ ያሉት ደግሞ ውስጣቸው ታክሞ ምንታዊነትን ፈተው ወደዚህኛው እንዲመጡ ስርዓተ ትምህርቱ ምን መምሰል አለበት? ይዘቱ እንዴት መቀየር አለበት? አሰጣጡ እንዴት መቀየር አለበት የሚለውን ቢያንስ ቢያንስ በማህበረሰብ ሳይንስ ውስጥ በተለይ ደግሞ ህብረተሰብ አካባቢ ሳይንስ ብለው በሚማሩት ውስጥ እንዴት መሆን እንዳለበት እኔ የታዩኝንና በጥናቴ ውስጥ ያወራኋቸውን ብቻ ያኔ የጻፍኳቸውን ማለት ነው የዛሬ 10 ዓመት የጻፍኳቸውን መፍትሄዎች ቀጣይ ሳምንት ላይ ይዤላችሁ ቀርባለሁ። እናንተ እስከዛ ድረስ በእናንተ በኩል ምን መምሰል አለበት ብላችሁ እንደምትገምቱ እስቲ አስተያየት መስጫው ላይ ጻፉልኝና የተወሰኑትን ቢያንስ መርጬ አብሬ ያቀርባለሁ ከኔ ጋር ማለት ነውና መልካም ሳምንት ይሁንላችሁ። እንግዲህ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናችኋለሁ። ቸር ሰንብቱ።